በዓለም አቀፉ ገበያ ላይ ተወዳዳሪ በመሆን ምርቶችን በብዛትና በጥራት ማቅረብ፣ የመዳረሻ ገበያዎችን ማስፋት እንዲሁም አዳዲስ ምርቶችን ለአዳዲስ የዓለም ገበያ ማቅረብ በውጭ ንግድ ላይ ከተሳተፉ ባለሀብቶች ይጠበቃል። በጥራትና በዋጋ ተወዳዳሪ በመሆን በሰፊው የዓለም ገበያ የሚነግዱ ኢትዮጵያውያን ላኪዎች በተሰማሩበት ዘርፍ ስላለው ቀጣይ እድልና ውስንነቶች አውርተናል። ወይዘሮ ዛፍ ገብረ ጻድቅ ታንታለም የተሰኘን ማዕድን ለዓለም ገበያ በማቅረብ የውጭ ምንዛሬን የሚያስገኙ ናቸው። የዘርፉን እምቅ አቅም ሲገልጹ ቀድሞ በነበሩ ውስብስብ ችግሮች ሀገር በአግባቡ ሳትጠቀምበት የቆየችው ጸጋዋ ነው ይላሉ ታንታለምን። ሀገራችን እንደሚታወቀው የተለያዩ ማዕድናት መገኛ ሀገር ናትና ከዚህ በበለጠ መስራት ይቻላል። ሰላምና መረጋጋቱ ኖሮ በደንብ በየቦታው እንደ ልብ ተዘዋውሮ መስራት በሚቻልበት ጊዜ የሀገራችንን እምቅ አቅም ምንም ጥያቄ ውስጥ የሚገባ አይደለም። እሳቸው ታንታለምን ከሚያወጡበት ጉጂ ዞን አካባቢ ኤሚራልድን ጨምሮ በርካታ የከበሩ ድንጋዮች የሚገኙ መሆናቸውን ጠቅሰው ለዓለም ገበያ የሚቀርቡት ሌሎች ማዕድናት ኢትዮጵያ በገፍ እንዳላትም ያነሳሉ። እንደ ታንታለሙ የተለያዩ ማዕድናትም አሉ እና በአብዛኛው ቦታዎች ላይ ጥናት እያደረግን ነው እና ይሄ እንደተሳካ እዛም ውስጥ ገብተን የመስራት እቅዳለን። ባለፈው በጀት ዓመት በውጭ ንግዱ ላይ በተሰሩ የማሻሻያ ስራዎች ኢትዮጵያ በዓለም ገበያ የምትታወቅበትም ሆነ አዳዲስ የምርት አይነቶች በጥራት በማቅረብ በቢሊዮን የሚቆጠር የውጭ ምንዛሬ ገቢ ተገኝቷል። ከጣቢያችን ጋር ቆይታ ያደረጉት በውጭ ንግድ ላይ የተሰማሩ ላኪዎች በምርት አይነቶች በብዛትና በጥራት ተስፋ የሚደረግበት እድል ስለመኖሩ ነው የሚያነሱት። ሀገራችን አንዱ ከፍተኛ የውጭ ምንዛሬ ማግኘት ከምታስብባቸው ዘርፎች አንዱ ነው። ካለው ከሚጠብቀው አኳያ ያው ብዙ ኤክስፖርት እያገኘ አይደለም፣ ግን በዚህ ዓመት ጥሩ ድጋፎችም ስለነበሩ በሀገራችን ታሪክ ለመጀመሪያ ጊዜ 120 ሚሊዮን ዶላር ከዘርፉ ተገኝቷል ማለት ነው። ኢትዮጵያ ወደ ውጭ መላክ ከሚገባት እኮ 50% መላከች ካፓሲቲ አለን አቅሙ አለን። የቀርጫሼ ትሬዲንግ ቡናን በማምረትና በመላክ ከ100 ሚሊዮን ዶላር በላይ ገቢን ለሀገር ያስገኙ ናቸው። በቀጣይ ቡናን ከዚህ በላይ በመላክ የውጭ ምንዛሬ ለማስገኘት ቡና አምራች ገበሬውን ድጋፍ ማድረግ እንደሚገባው ይገልጻሉ። ቀርጫሼ ትሬዲንግም አማራጭ የኤክስፖርት ገበያን የማፈላለግና የቡናን የውጭ ንግድ ከዚህ በላይ የላቀ ለማድረግ እየሰሩ መሆኑን ነው የሚገልጹት። 2 ወር ባልሞላ ጊዜ ውስጥ ከቡሌ ሆራ ኤክስፖርት እንጀምራለን። ይሄ ምንድነው ጠቀሜታው? አንደኛ በሞምባሳ ስለምንልክ አማራጭ የኤክስፖርት በር እንዲኖረን ሀገራችን እንዲኖረን ያደርጋል። በዚህ ላይ መንግስትም ያው ይደግፈናል ብና ፍላጎትም አለው ብለን ነው የምናስበው። መንግስት ኃላፊዎችም ከጎናችን ናቸው፣ በርቱ ነው የሚሉን። አንድ ይሄ ነው። ሁለተኛ ቡና ከቡሌ ሆራ ነው ልብ አድርጌ ከኮቸሬ፣ ከደቡብ ከኮቸሬ፣ ከአዶላ፣ ከቡሌ ሆራ፣ ከጅማ፣ ከምን ከዛ ተጉዞ ነው አዲስ አበባ ተዘጋጅቶ ውጭ የሚላከው። ስለዚህ የትራንስፖርት ወጪን ይቀንሳል፣ ጊዜን ይቆጥባል። እዛው በዛው ሰው እዛው አገልግሎት ያገኛል። ግን እኛ ከዛ ስንጀምር ለሌሎች ሰዎችም ለሌሎች ላኪዎችም አገልግሎት እንሰጣለን። ለሌሎች ቡና ላይ የሚሰሩትም አገልግሎት እንሰጣለን። ሰው አዲስ አበባ መምጣት አይጠበቅበትም ማለት ነው። በተሰማሩበት ዓለም አቀፍ ንግድ ተሞክሯቸውን ያጋሩ ላኪዎቹ በየዘርፉ ያሉ ችግሮችን ለይተዋል። ለባለ ሀብቱ ጥሩ የሆነ የኢንሴንቲቫይዝ ሊያደርግ የሚችል የማነቃቃት እንደዚህ አይነቱ ፕሮግራም ወሳኝ ነው ብዬ አስባለሁ። እዛም አካባቢ ለሚሰሩ ስራዎች ደግሞ የበለጠ የሰላም ሁኔታ አሁንም የምለው ወሳኝ ነው። አርሶ አደሩ ላይ የኤክስቴንሽን ስራዎች የኤክስቴንሽን አገልግሎት እኛ ኤክስቴንሽን አገልግሎት ለአርሶ አደሩ እንሰጣለን። ችግኝ ብቻ አይደለም እንሰጣቸው። ስለዚህ የኤክስቴንሽን አገልግሎት የተሻሻሉ የምርጥ ዝርያዎች ለአርሶ አደሩ መታደር አለባቸው። የአርሶ አደሩ ፕሮዳክቲቪቲ መጨመር አለበት። ኤክስፖርት መሰረተ ልማትን ማስፋፋት ነው። ሁለተኛ ደግሞ የቡና አምራቹ ጋር የቡና ባለቤት አርሶ አደሩ ነው። አርሶ አደሩ ላይ ወርዶ መስራት ነው። በቁጥር ከፍተኛ እንዳለን ቢጠቀስም ወደ ለገበያ የሚውል እንስሳት ጋር ስንመጣ ግን ከፍተኛ ችግር አለ። ማለት ገበያው በሚፈልገው ጥራት፣ መጠን፣ ዋጋ በማግኘት ረገድ ምክንያቱም አብዛኛው በባህላዊ መንገድ አርሶ አደሩ ጋር ያለ እንስሳት ነው እና ይሄ ገበያ የሚፈልገው መልኩ እንስሳት አረባብ ስርዓት ላይ ሰፊ ያልተሰራ ስራ አለ እንደ መንግስትም ማለት ነው። በመጨረሻ ምርትን ለውጭ ገበያ ከማቅረብ ባለፈ በሀገር ውስጥ ማህበራዊ ኃላፊነትን በመወጣት የዜጎችን ተጠቃሚነት ማረጋገጥ የሚጠበቅባቸው መሆኑን የነገሩ ላኪዎቹ በዓለም ገበያ ያለውን እድል አሟጦ ለመጠቀም አሁን ላይ የሚታየውን በዘርፉ ያሉ ችግሮችን የመቅረፍና የሚሰጡ ማበረታቻዎችን ማሳደግ ከመንግስት የሚጠበቅ መሆኑን ገልጸዋል።